የሀገራችን ቀዳሚ አደጋ የሆነው ሌብነትም ሙስናና የክራይ ሰብሰብነት በሚል ገራገር የዳቦ ስሞች ማንቆለጳበሱን ትተን ሀገር የሰረቀን ሌባ ሌባ ኢትዮጵያ በመሆናችን ኢትዮጵያ አይደለንም ወይስ ከማለት ድረስ ደርሰናል። ንገርሽ ወይ ክራይ ሰብሰብነት ያሸንፋል ወይ ልማታዊነት ያሸንፋል። ሜቴክ ፌል አርጓል የሚሉ ሪፖርቶች እየወጡ ነው። ሜቴክ ፌል አርጓል የሚል ወይ ሜቴክ ወድቋል የሚል አቋም ያለው ራሱ የወደቀ ሰው ነው። የሚበርስ አርቷል ሜቴክ ከውጪ ያገዝቶ አይደለም ለኤግዚቢሽን ምንም ያሳየው የቃ ግዢ ስራ ነው እሱ የሌሎች ተቋማት ስራ ነው። ያ ሁሉ የሀብት ብክነት በሜቴክ ነው የተፈጸመው የሚል ቅሬታ ነው የተሰማው። ኮስቱ ነው የገለጽከለው ምንም ማስረጃ ማቅረብ አይችልም። ዋና ኦዲተርስ እዚህ ጋር ምን ነበር የሚለው? ዋና ኦዲተር ራሱ ኦዲት አርጎ አያውቅም። ኦዲት እንደሚሰራ የማያውቁ ሰዎች ግንዛቤ የሌላቸው ሰዎች ይሄን ሊሉ ይችላል። ሶስት አመት ብቻ ኦዲት የተደረገ መስሪያ ቤት ነው ይባላል ሜቴክ። ሜቴክ በዘመናዊ የሚባለው ይሄ IFRS International Finance Reporting System ከኢትዮጵያ ምርጥ ነው ተብሎ ደግሞ ተነግሮናልኛ። ኢታኖል ነዳጅ የማምረት ፕሮጀክትም እንደዚሁ 10 ሚሊዮን ዩሮ ተመድቦለት አየር ላይ ቀርቷል። አየር ላይ ቀርቷል የሚለው አማርኛ በቀጥታ መመለስ አልችልም። በጥረታ የተገለሉ የመከላከያ ባለስልጣናት ተመልሰው ወደዚህ ወደ ተቋሙ እንደመጡ ሁሉ ቅሬታ ይቀርባል። ድርሰት ነው ቢሆንስ ፈረንጅ ብንቀጥርስ? ኢትዮጵያውያን እኮ ናቸው። ለመብላትም አይደለም የመጡት ለማገልገል ነው የመጡት። መጥተው እኮ 15 ኢንዱስትሪዎችን አዋቅሮ ሜቴክ ሲመሰረት ከአደረጃጀቱ ጀምሮ ክፍተቶች ነበሩበት ነው የሚባለው። ለምሳሌ ከአመራር ሹመቶች ጀምሮ ሜቴክ የመከላከያ እርሾ የመከላከያ የቴክኖሎጂ እርሾ ተጠቀመ እንጂ ሜቴክ መከላከያ አይደለም። በገንዘብ ወደ 60% ክፍያ ተፈጽሟል። ይሄ አይመጣጠንም። አንደኛ ወደ ኋላ ቀርቷል ስራው፣ ሁለተኛ የተከፈለው ገንዘብ ከተሰራው ስራ በላይ ነው። ይሄ ትክክል አይደለም። 100% ቢሆን